ሰላም ሰላም፣ እንዴት ናችሁ ቤተሰቦች? እንደምን አላችሁ ያለው። ዛሬ ደግሞ ያው እንግዲህ መልፎፍ ጥደን ውሃ በውሃ ልትክስ ተሚታንቆይ በዚህ መልኩ ማለት ነው። የሆነ ነገር ላሳያችሁ ነው። በዛሬ ደግሞ በጣም ትክክል ሆኖ እኩል በኩል ስታይል ትንባል ማለት ነው። እንዴት አድርጌ ቆርጬ እንትን ቀለል ያደርግላችኋል ስራችሁን ማለት ነው። አብራችሁ ተከታተሉ። ብስሚላ ለእኔ ጠቅሞኛል። ሰዓታችሁን በጣም በጣም ነው የሚያቀልላችሁ። እንደዚህ እንጉላሙን እንትን ብለን ከምንቆራረጥ በዚህ መልኩ በጣም ትክክል የሚወጣል ማለት ነው። በዚህ መልኩ እንደዚህ እናወጣለን። ጨርሻለሁ ማለት ነው። ቤተሰቦች ልክ በዚህ መልኩ በጣም አስተቂ የሚሆንልን ሁሉምንግን ስራውን ያቀልልናል ማለት ነው። አፈቅፍቃችሁ እንትን ከማለት በዚህ መልኩ በጣም ቀለል ያለ ማለት ነው። እኔ ቀጥቼን እንትን እንዳለ ከትቼ ነበር በኋላ ነበር የምቆራርጠው እና ይሄ ስራ ያፋጥንልናል፣ የስራ ሰዓታችንን ይቀንስልናል ማለት ነው። ሁሉም እኩል ነው የሚሆነው፣ ምስተቂም የሚሆነው ማለት ነው። በዚህ መልኩ ቆራርጬ ጨርሻለሁ። ተጠቀሙበት ይሄን የሚሰሩ ልጆች ማለት ነው። እንግዲህ ይህን ይመስላል ለዛሬ ይዤላችሁ የመጣሁት። በዚህ መልኩ የቆራረጥ እና እንትን እንልና ወደ ስራችን እንገባለን ማለት ነው። በዛ ደግሞ ይህን ቋቋሉ ማለት ነው። እና በዚህ መልኩ እንደዚህ ያደረግ እንደዚህ እንዳለ ከምንከተው በዚህ በዚህ መልኩ በጣም ቀለል ይልላችኋል። ይህ ደስ ብሎኛል ማለት ነው። ስለተጠቀምኩ ሰዓት ስለቀንሰሉ ማለት ነው። እና እናንተ በዚህ ተጠቀሙበት ማለት ነው። ወሰላም አለይኩም ወረህመቱላሂ ወበረካቱሁ።